ሰጥቻቸዋለሁ ራሱ ብሏልና ክብር ለእግዚአብሔር ይሁን ክብር ለኢየሱስ ይሁን ሃሌሉያ ዛሬ የጸናች የእግዚአብሔር እጅ በእናንተ ላይ ታላቅ ነገር ታደርጋለች በጠላቶቻችን መንደርም ታላቅ ነገር ታደርጋለች አሜን ነው ሃሌሉያ እስቲ የእግዚአብሔር እጅ በሉሲ እኔን ቤቴን ዘሬን ነጻ ታወጣለች በሉ ካለሁበት ቀንበር ካለሁበት ስራት አውጥታ ወደ እግዚአብሔር ዓለም ታስገባኛለች በሉ ወደ ማንንም ወዳልዳሰሰው በሉ ማንንም ወዳልነካው በሉ ሃሌሉያ ሃሌሉያ እኔ ዛሬ በረከቴን እቀበላለሁ በሉ ምክንያቱም በሉ የጸና የእግዚአብሔር እጅ ዛሬ ስለኔ ትሟገታለች በሉ ስለኔ ትነሳለች በሉ ስለኔ ትዘረጋለች በሉ ዛሬ ስለናንተ የእግዚአብሔር እጅ ይዘረጋል አሜን ጠላቶቻችሁ ያሸበሯችሁ ያስጨነቋችሁን ያክል ዛሬ የእግዚአብሔር እጅ ጠላቶቻችሁን ታስጨንቃለች በእናንተ ላይ አናሻግርም አይሆንም አታልፉም ብሎ መንገዱን ዘግቶ የቆመውን እጁን አጣምሮ የቆመውን ጨለማ የእግዚአብሔር እጅ ትመጣበታለች ሃሌሉያ ሃሌሉያ የእግዚአብሔር የጸናች እጅ የትም አታሳልፍም አሜን እናንተን ታሻግራለች ጠላቶቻችሁን ታሰምጣለች እናንተን ታሳልፋለች ጠላቶቻችሁን ታስቀራለች እናንተን አርቃ ትሰዳለች ጠላቶቻችሁን ወደ ኋላ ትገለብጣለች ሃሌሉያ ምንም ጠላቶቻችሁ ገዝፈው ዛሬ በፊታችሁ ቆመው ምንም ያክል በፊታችሁ እንዲህና እንዲያ ነኝ ብለው ገዝፈው ቢታዩ የጸናች እግዚአብሔር እጅ ትመጣለች ምክንያቱም የጸናች እግዚአብሔር እጅ ማንንም ሊገዳደራት አይችልም። ጠላቶቻችን ታምራትን ሊያደርጉ ይችላሉ። በፊታችን የሚመስልን ድንቅ ነገር ማቆም እስከሚችሉ ድረስ ሊያደርጉ ይችላሉ። ነገር ግን የእግዚአብሔር እጅ ሲመጣ ጠላቶቻችን ይወድቃሉ እኛ መነሳት ይሆንልናል። ሃሌሉያ! አጠገባችሁ ያለውን ሰው በፍጹም በእግዚአብሔር አታፍርም በሉት። ኡነቴን ነው ነቅነቅ አርጉትና ኡነቴን ነው ምልህ በሉት አሁን በሉት የከዘፈውን በሉት ማየት እስከምትችል ድረስ በጣም እዩ በሏት በጣም አስተውዩ በሏት ከጥቂት ደቂቃ በኋላ አታዩም አታዩም ሃሌሉያ አሜን ነው ብዙ ጊዜ በህይወታችን ውስጥ ነገሮቻችን ተመቻችተውን ለኔ የተሰጠኝ ድርሻ ነው ብለን እንቀመጣለን አይሆንም በሉስቲ አልቀበልም በሉስቲ አሜን ስለኛ መከራ የተቀበለው ይያለ እዚች ጋር መከራ የኔ ነው ብሎ የተቀመጠው ሳይካለ ምንኛ ምስኪን ነው አልቀበልም በሉስቲ አልቀበልም በሉ ጠላቶቻችን ባለፈው ጊዜ የእግዚአብሔር ሰው እንዲህ አለ ጠላቶቻችን እንደ ውሻ ሊጮሁ ይችላሉ ውሻ እየጮሁ ሊያሳድዱን ይችላሉ ግን ዘወር ብለን ጠላቶቻችንን ባየናቸው ጊዜ ግን ጥርስ የላቸውም አልገባችሁም አልገባችሁም ዙራችሁ ላይ ያለ ሚነግራችሁ አይናችሁ የሚያየው ነገር እንዳለ ታውቃላችሁ ሁላችንም የሚዳሰስን ነገር እናሳልፋለን በህይወታችን ነገር ግን ጥርስ የለውም እኛን ሊጎዳ አይችልም ማለት ነው አሜን ሊነካን አይችልም ማለት ነው ጌታ ኢየሱስ ክርስቶስ አላዛር ከሞተ ከተቀበረ ከሸተተ ካለቀለት ካበቃለት በኋላ አልቅሰው ከጨረሱ በኋላ መጣ ልክ ሲመጣ እንዲህ አለችው ጌታ ሆይ አንተና ባለህ ጊዜ ብትመጣ ኖሮ አላዛር ባልሞተ ነበር አለች ምንድን ነው ያላት ምንድን ያላት ብታስተውይ ያላት የእግዚአብሔር ልጅ ሊከብርበት እንደሆነ ነገርሽ ነበር አላት አሜን
አላዛር የሞተው እግዚአብሔር ሊከብርበት እንጂ ሰምጦ ወይንም በስብሶ ሊቀር አይደለም። አሜን። ነገሮቻችን የሚሆኑብን እኛ ወደ ከፍታ ልንሄድ ነው። አሜን። ክብር ለኢየሱስ ይሁን። ይሄ ደረጃ የተሰራው እዚኛው ደረጃ ላይ ዘለን እንድንሄድ ሳይሆን አንድ ብለን የምንጠላቶቻችን ድንጋይ ሲያስቀምጡልን አታልፉም ሲሉን ረግጠነው ከፍ ልንልበት ነው። ሁለተኛ ደረጃ እና መሰናክል ሲቀርብብህ ረግጠኸው ከፍ ልትል ነው። አሁንም መልሶ ጠላት ሲያስቀምጥልህ ረግጠኸው ልታልፍ ነው። አሜን ነው ወይ? ዛሬ የገባው ሰው ያለ አይመስለኝም። ሃሌሉያ፣ ክብር ለኢየሱስ ይሁን። አንዳንድ ጊዜ እውነቴን ነው የምላችሁ፣ ጠላት የሆነ ነገር እንዳታልፍ ካስቀመጠልህ ያ ለአንተ መውጫ እንጂ ቁጭ ብለህ አታልቅስ። አሜን። ወይኔ እንዴት ሆናለሁ እንዴት ይሻለኛል ብለህ ኋላህን እያየህ አቅምህን እያየህ ወይንም ሁኔታሽን እያየሽ ወይንም ምስኪን ማንም የሌለሽ መሆንሽን እያየሽ ቁጭ ብለሽ እንዳታለቅሺ። አሜን። ከመሰናክሉ ባሻገር የነገስታቱ ንጉሥ አለ። የጌቶቹ ጌታ አለ። እሱን አይተሽ እጄን ያዝ ካላልሽው በስተቀር ሰምጠሽ እንዳትቀሪ በእግዚአብሔር ፊት ለፊት እያየሽ። አሜን ነው ወይ? አሜን ነው ወይ? ዛሬ ነገሬን ተሻግሬ ሄዳለሁ በሉስቲ። በእግሮቻችሁ ቁሙና ሃሌሉያ። እስቲ አልፌ ሄዳለሁ በሉስቲ። ተሻግሬ ሄዳለሁ በሉስቲ። ልሰምጥበት ሳይሆን በሉ ልሻገርበት ነው በሉ። ጠላቴ ያዘጋጀው በሉ ጉርጓዱ በሉ እሾሁ በሉ ድንጋዩ በሉ ለእኔ ክብር ነው በሉ ለእኔ ከፍታ ነው በሉ። ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። እስከ ክርስቶስ ምጻት እናንተ ከክብር ወደ ክብር ትሄዳላችሁ። ጠላቶቻችሁ ያዘጋጁት መስቀያ፣ ጉርጓድ፣ ሳጥን፣ እንባ ለእነሱ አሳልፎ ይሰጣቸዋል። ሃሌሉያ ሃሌሉያ። እናንተ እንደ ሙሴ እግዚአብሔር ምድር ላይ ከጠራችሁና ከላካችሁ በኋላ እግዚአብሔር እኮ እናንተን ወደ መንግስቱ ከጠራ በኋላ ልኮ ሌላውን እንድታስመልጥ እንጂ ዳር ቆመህ እንድታለቅሽ አይደለም የጠራሽ። አሜን ነው ወይ? ከተጠራ በኋላ ዳር ቆሞ እኔ ኮልታፋ ነኝ፣ እኔ ማረባ ነኝ፣ እኔ ነገድ የለኝም፣ እኔ ማንስ ይረዳኛል ብሎ የሚለውን እኔ ከፊትህ እወጣለሁ ብሏል። ሃሌሉያ። ሙሴ አልችልም ኮልታፋ ነኝ አለ። ነገር ግን እኔ ካንተ ጋር እኔ ካንተ ጋር። ክብር ለኢየሱስ ይሁን። ከዛም በኋላ ጠላቶቻችን ያሉ ለመምሰል ይፎክራሉ፣ ታምራታቸውን ያደርጋሉ፣ እያሳደዱን ይጮሃሉ። ምክንያቱም ግዴታ ሆኖባቸው ለእኛ ከፍታ መኖር ስላለባቸው ነው። አሜን። ጠላታችሁ እንዳትጠሉት። አሜን። አንዳንድ ጊዜ ጠላቶቻችን ከሌሉ ተመቻችተናል ማለት ነው። ከነሱ ጋር ተደላድለን አብረን ተቀምጠን መብላት መጠጣት እኩያ ሆነናል ማለት ነው። ሲጣሉህና አታልፍም ብሎ ሲገዳደሩህ ግን ጥላቻቸው እንድትሄድ ስላወቁ ነው። አንዳንድ ጊዜ ነገሮች በጣም ሰላም ሲሆኑ ስንደላደል፣ ነገሮች በጣም ስኬት ሲበዛ ብዙ ጊዜ ክርስቲያኖች ዋው ኢየሱስ ጌታ ነው ተስተካክሏል ምናምን እንላለን። ና አስተውለህ ተመልከት። አንተ የተጠራኸው ነፃ ልታወጣ ነው። አሜን ነው ወይ? ጨለማ ሊያታልልህ ነገሮችን ቢያመቻችልህ ተመቻችተህ እንዳትቀመጥለት። አሜን ነው። ሃሌሉያ። ጠላትህ ጋር እኩል ስትሆን ከላይህ ሲሆን ከላይ ሆኖ ሲሆን አንተን ይኮረኩምሃል። አጠገብህ ሲቆምና እኩል ደረጃ ስትይዙ ይገዳደርሃል። ካንተ በታች ሲሆንስ ካንተ በታች ሲሆንስ? የእግዚአብሔር ቃል ሲናገር እንዲህ ይላል፣ እባብና ጊንጡን ትረግጡ ዘንድ ይገዳደራችሁ ዘንድ ይላል። ከላይ ሆኖ ይመቷችሁ ዘንድ ይላል። ስልጣንን ምን እንድታረጉ
እስቲ አንዳንድ ጠላቶቹ እንደተቀመጠለት ሰው ዛሬ ረግጠዋለሁ በሉ እስቲ። ዛሬ ጠላቶቻቸው እንደ አደባባይ ጭቃ ይረገጣሉ። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እስቲ ለጌታ ከፍ ያለ ልልታና ክብር እየሰጣችሁ እንቀመጣለን። ሃሌሉያ! ሙሴ ፈራ እንጂ እግዚአብሔር አልፈራም። አሜን። የጠላቶቻችንን አቅም ውሾቹን እግዚአብሔር በደንብ አድርጎ ያውቃቸዋል። ጠላቶቻችንን እኛ ደግሞ ምን አውቃቸው ከእግዚአብሔር የበለጠ አብዛኛውን ጊዜ ሰይጣንን እንፈራለን። አይደለም እንዴ? ምክንያቱም ከልጅነታችን ጀምሮ ሰይጣንን እንደ ጭራቅ እንደሆነ ነገር አድርገው ቤተሰቦቻችን ስለው ሰጥተውናል። ስለዚህ አንድ ነገር በሆነ ጊዜ ደንገጥ እንላለን፣ እንሸበራለን። ብዙ ጊዜ ካያችሁ በጥንቆላ ቤት የሆነ ሰው አሰርቶ መጣል ባላችሁ የተሰጠውን ነገር ለማድረግ በታማኝነት ለማድረግ በጣም ይተጋል። ማንንም አይፈራም፣ ማንንም ስጋት አይገባውም። እዛ ያለው እንዳያውቅበት በጣም ጥረት ያደርጋል። አይደለም እንዴ? ጠንቋዩን ራሱ ስሰዱ ኦኦ ይሰሙሃል፣ ይቆጣሉ ይላሉ። አይደለም እንዴ? አይደለም ወይ? ሰማይና ምድርን የሰራ የነገስታት ሁሉ ንጉስ የሆነ አለቅናትና ስልጣናትን በመስቀል ላይ ጠርቆ አዋርዶ እያዞረ ያሳያቸው የነገስታት ንጉስ የኔ ጌታ ከሆነ ሊከብር የሚገባው እሱ ነው። አሜን። ሃሌሉያ። ጠላቶቻችን ብዙ ጊዜ የተነገረላቸውና በአይኖቻችን የሳለውን ስዕል ግዙፍ ውሻ በጣም ከባድ አሳዶ ሚዘኝ አድርገው ስለውብናል። ጠላቶቻችሁን ጠንቅቃችሁ ወቁት። ምንም ግዙፍ ቢመስል ጥርስ የለውም። እናንተን መንከሻ ጥርስ የለውም። እውነቴን ነው የምላችሁ። እኔ ከዛን ቀን ጀምሮ ይሄንን ከሰማሁበት ቀን ጀምሮ ሊያስለቅሰኝ ሊያበሳጨኝ ልክ ሲወጣ ጥርስ የለህም ባክህን እለዋለሁ። አሜን። ታስመስላለህ እንጂ ትጮሃለህ እንጂ ጥርስ የለህም እለዋለሁ። አሜን ነው ወይ? ጥርሱ ሳይኖሮ ቀርቶ ሳይሆን የነገስታቱ ንጉስ ድብን አድርጎ ስለጨረሰው ነው። ሙሴ ፈርቶ በጣም ተጨንቆ እንዴት ይሄዳለው ባለበት ስፍራ ላይ እግዚአብሔር ወሰደውና በጠላቱ ፊት ወይንም ግዙፍ በሆነው በፈርዖን ፊት አቆመው። በፈርዖን ፊት ደግሞ አቁሞ ብቻውን አልተወውም። እነሱ ከሚያደርጉት ታምራት የበለጠ የእግዚአብሔር እጅ አደረገች። አሜን። የእግዚአብሔር እጅ በሉ እስቲ። የእግዚአብሔር እጅ በሉ እስቲ። እኔ ዛሬ ካለሁበት የትኛውም ጽኑ እስራት አስመልጣ ታወጣኛለች። ሃሌሉያ። ያ ሁሉ ዘመናት የተገዙለት የተንቀጠቀጡለት የፈሩለት ለዛውም ራሱ ሙሴ ያደገበት ቤት ራሱን ስርዓቱን ሲፈጽም የነበረበት ቤት ውስጥ እግዚአብሔር ያ ኮልታፋ ነኝ አቅም የለኝም ብሎ ፈርቶ ሙሴ እኮ ያንን ግብጻዊ ከገደለ በኋላ ፈርቶ ነው የሸሸው። አይደለም እንዴ? ምክንያቱም አቅማቸውን ያውቃቸዋል። ምን ያህል ከባድ እንደሆነ እዛ ቤት ቢያድግም የልጅነት ስልጣን ተሰጥቶት ቢኖርም ምን ያህል ምን ሊያደርጉት እንደሚችሉ ጠንቅቆ በደንብ ያውቃል። ነገር ግን ተመልሶ ሲመጣ ከእግዚአብሔር ጋር ነው የመጣው። አሜን። ሙሴ ብቻውን ቢመጣ የፈራው ይወርሰው ነበረ። ነገር ግን ሲመጣ የሁሉ በላይ የሆነውን ከፊት ወጣለው ያለውን ጌታ ይዞ መጣ። እግዚአብሔርን ይዞ መጣ። ጠላቶቻቸው የትኛውም እጥፍ ድርብ የሆነ ማስጨነቅና ማስፈራራትና ታምራትን ቢያደርጉ የእግዚአብሔር የጸናች እጅ መጣች። ካሉበትም መከራና ጭንቅ ይዛቸው ወጣች። አሜን። ካለንበት መከራ ሊያወጣ የሚችል የእግዚአብሔር የጸናች እጅ ብቻ ናት። ከጠላቶቻችን መንጋጋ ወስዳ ነጥቃ የምታወጣን የእግዚአብሔር እጅ ብቻ ናት። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ዳዊት ከነበረበት ከዛ ብላቴና ህይወት ውስጥ ያወጣችው የእግዚአብሔር እጅ ናት። አሜን። ብላቴና ነው፣ ምንም በማያውቅበት ስፍራ እግዚአብሔር መጣና ቀባው። ከቀባም በኋላ ከዛ ከእረኝነት ንግስና ድረስ ያመጣችው ከሳኦል እጅ የታደገችው የእግዚአብሔር እጅ ናት።
አሜን ነው ወይ? ሳኦል በጣም ግዙፍ የሆነ ማስፈራራት ያለበት በእግዚአብሔርም ደግሞ የተቀባ ሰው ነበር። አሜን። ሳኦል ዳዊትን አይደለም እልፉን ማጥፋት የሚችል አቅምና ጸጋ ያለው ሰው ነበር። ነገር ግን ከሳኦል በበለጠ የእግዚአብሔር ክብር ከሱ ላይ ከሄደ በኋላ የመጣው ዳዊት ላይ የመጣው የእግዚአብሔር እጅ ግን ዳዊትን እጥፍ ድርብ የምታረግ ነበረች። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። አላህ በሉት አጠገባችሁ ያለውን ሰው አላህ በሉት። ሃሌሉያ። ካለህ በደንብ ስማ በሉት። ዛሬ የከበደው በሉ የእግዚአብሔር እጅ በዚህ አለ በሉ። አሜን። የእግዚአብሔር እጅ የሚጠባበቅ ሰው ለጌታ ከፍ ያለ ልታና ክብር። ሃሌሉያ። እግዚአብሔር እንዲህ ብሎ ተናገረ፣ ባሪያዬ ዳዊትን አገኘሁት ቅዱስ ዘይትም ቀባሁት ይላል። መዝሙረ ዳዊት 89:16 ላይ ያለውን ቃል ነው ማነብላችሁ። አሜን። ክብር ለኢየሱስ ይሁን። ባሪያዬ ዳዊትን አገኘሁት ቅዱስ ዘይትንም ቀባሁት። አሜን። አንድ በሉ እስቲ፣ ቅዱስ ዘይትንም ቀባሁት እጄም ትረዳዋለች። አሜን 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 አሜን። ወደ ክርስቶስ ከመጣችሁ በኋላ የማንም እጅ አይደለም የሚረዳችሁ፣ የእግዚአብሔር እጅ ብቻ ትረዳችኋለች። የእናንተ አቅምና ጉልበትና የእናንተ ስሌት የትም አያደርሳችሁም። የትም ጥሩ ብንለብስ፣ ምንም ያክል ግዝፈት ቢኖረን፣ ውፍረት ቢኖረን፣ አቅም ቢኖረን ከጠላቶቻችን ሊታደግ የሚችለው የእግዚአብሔር እጅ ብቻ ናት። እስቲ የእግዚአብሔር እጅ በሉ እስቲ የእግዚአብሔር እጅ በሉ እስቲ። ዛሬ እኔን ትዳስሰኛለች። እኔን ትዳስሰኛለች። እኔን ትዳስሰኛለች። እኔን ታስመልጠኛለች። ሃሌሉያ። የእግዚአብሔር እጅ መርዳት ብቻ አይደለም። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር እጅ ምን ትለዋለች አለን? ትረዳዋለች። እጄ ትረዳዋለች ይላል። አሜን። ክብር ለኢየሱስ ይሁን። ከዛ ቀጥሎ ክንዴም ታጸናዋለች። ሃሌሉያ ሃሌሉያ። ዛሬ እግዚአብሔር እጅ እናንተን ከተንገዳገዳችሁበት፣ ከወዘወዛችሁ፣ ካስለቀሳችሁ፣ ካስጨነቃችሁ ነገር ጸንታችሁ መቆም ይሆንላችኋል። ጸንታችሁ መቆም ብቻ አይደለም፣ ጠላቶቻችሁን ፊት ለፊት ቆማችሁ ማየት ይሆንላችኋል። የጠላቶቻችሁን ሽንፈት ማየት ይሆንላችኋል። ሃሌሉያ ሃሌሉያ ሃሌሉያ። ክንዴ ምን ትለዋለች? አቤት አቤት። ክንዴም ታጸናዋለች። ኢየሱስ ጌታ ነው። ጠላት በርሱ ላይ ክብር ለኢየሱስ ይሁን። ጠላት በርሱ ላይ አይጠቀምም። የአመጻ ልጅም መከራ አይጨምርበትም። መከራ በኔ አይሰራም በሉ እስቲ። እስቲ በእግሮቻችሁ ቁምና መከራ በኔ ላይ አይሰራም በሉ። ጠላት በኔ ላይ መከራ አይጨምርም በሉ። አንዳች በኔ ላይ ሊያደርግ ስልጣን የለውም በሉ። የእግዚአብሔር ክንድ ታጸናኛለች በሉ። በህይወቴ ሁሉ እግዚአብሔር ከተናገረው ውጪ ዙሪያዬን እየከበበ ህይወቴን የሚገዳደረው ዛሬ በኢየሱስም ይበተናል በሉ። ሃሌሉያ። እጄም ትረዳዋለች ክንዴም ታጸናዋለች። ጠላት በርሱ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጥሉትንም አዋርዳለሁ ይላል። ሃሌሉያ። ጠላቶቻችን ጠልተውን የሚናገሩብን ለነሱ ውርደት ይሆንላቸዋል። እኛ እንድንዋረድ በመንገዶቻችን ቆመው ለኛ ያዘጋጁት ውርደት ጠላቶቻችንን ይወርሳቸዋል። ክብር ለኢየሱስ ይሁን። ሃሌሉያ። ጠላቴ ከፊቴ መቆም አይችልም በሉ። ምክንያቱም በሉ የእግዚአብሔር እጅ እኔን ታጸናኛለች፣ እኔን ትረዳኛለች። ጠላት በኔ ላይ ምንም አይጨምርም፣ መከራ በኔ ላይ አይሰራም። ህይወቴን ሊያዋርድ የወጣውን ጠላቴን
ከፊቴ ያጠፋዋል በህይወቴ ላይ መከራ አይሰራም መከራ አይሰራም ሞሃርታ አይሰራም ድግምት አይሰራም የጠላቶቼ ከፍታ ዛሬ እኔ ቆሜበታለሁ ሃሌሉያ ክብር ለኢየሱስ ይሁን የእግዚአብሔር ክንድ በሉስቲ የእግዚአብሔር እጅ በሉስቲ ለዳዊት በሉ የተናገራት ግብጻ ከግብጻውያን እስራኤልን ነጻ ያወጣች የእግዚአብሔር የጸናች እጅ ዛሬ እኔን ትረዳኛለች የጠላትን መከራ ከህይወቴ ታወጣለች እኔን ደግሞ በከፍታ ላይ ታቆመኛለች እስቲ እጆቻችሁን ከፍ አድርጉና የጠላቶቼ ምንጭ ይድረቅ በሉ ዛሬ ከህይወቴ ላይ ያለ በኑሮዬ ላይ ያለ በመንገዴ ላይ ያለ የትኛውም ጠላት ያዘጋጀው ለክሶ ሊያረግብኝ የፈለገው ከላይ ላይ ይራገፍ በሉ ይራገፍ በሉ እስቲ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ